ጳጳሱን ለቀቅ ምላስክን ጠበቅ ሲል ዳንኤል ክብረት በዛሬው ባስተላለፈው የኢፋዩ የትስስር ገጹ ላይ ጽሑፉን አስፍሯል። በዛሬው ዕለት የለንደን ፋኖች በለንደን ጌትዊክ ኤርፖርት ተገኝተው ኢትዮጵያ አየር መንገድ ላይ አቀባ እንዲደረግ ግሩም መልእክት አስተላልፈዋል። በመንግስትና በኦሮሞ ነጻነት ግንባር ሸኔ ማዕከል እየተደረገ ነው ስለተባለው ንግግር ምን አዲስ ነገር አለ? ዶክተር ወርቅነህ ገበየሁ የፌዴሪ መንግስትና የኦሮሞ ነጻነት ሰራዊት ሌላ አዲስ ዙር ውይይት ይጀምራሉ ብለው ተስፋ እንደሚያደርጉ ገለጹ። ለመላው የአማራ ህዝብ እንዲሁም ትግል አጋር ለሆናችሁ ኢትዮጵያን በሙሉ ከጎጃም እዝ ዘመቻ መምሪያ የተላለፈ አስቸኳይ መልእክት አለ። ጃልመሮ ጥገኝነት ከወደ ታንዛኒያ ሊጠየቅ መሆኑ እየተሰማ ይገኛል። እነዚህንና የተለያዩ ዜናዎችን እስከ ፕሮግራማችን ፍጻሜ አብራችሁ ከዘለቃችሁ በሰፊው የምንመለከታቸው ጉዳዮች ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሚዲያውን ሰብስክራይብ፣ ላይክ፣ ሼር በማድረግ የአብሮነታችሁን ቆይታ ልትገልጹልን በአክብሮት እንገልጻለን። ወደ ዜናዎችን ከማለፋችን በፊት ሁላችሁም ቪዲዮ ላይክ በማድረግ እንጀምራለን። ወደ ዜናዎቹ እናልፋለን። ዳንኤል ክብረት ስለ አቡነ ኤርሚያስ እንዲህ ብለው ጽሑፋቸውን ጀመሩ። ጳጳሱን ለቀቅ ምላስክን ጠበቅ። አቡነ ኤርሚያስ ትክክል ነው ብሎ ያመኑበትን ተናግሯል። ቦታው ተገኝተው መርምረው አጣርተው መረጃ ሰብስበው ነው የተናገሩት። ማክዶናልድ እና ኬፍ ሲሆኑ አይደለም። በግጭቱ ጊዜ ላሊበላ ቤተክርስቲያኑ ሰዎች ተጠልለው ነበር። ጃቪስ ሰዎች መጡና አውጡ አሉ። ቄስ ጎበዙ ግን ቤተክርስቲያን ውስጥ ደውል መጥቶ የተጠለለ ተላልፎ አይሰጥም በማለት መለሱላቸው። ጃዊስ ሰዎችም ምንም አናረጋቸውም ለጥያቄ ነው የምንፈልጋቸው ብሎ መስቀሉን መተውም አሉ። ሰዎቹም መቅደስ ወጡ። ወስደው ግን በአደባባይ ረሸኗቸው። ይህም ሳያንስ ያስጠረሩትን ቄስ ጎበዝ በነጠላቸው አንቀው አሰቃዩቸው። እስካሁን መጠናቀቅ ያለበት የላሊበላ ጥገና ስራ፣ በተለይም መጠለያውና በሌላ የመተካት ስራ እንዳይጠናቀቅ የሚረብሸው ማን ነው ብለው ጠይቀዋል። ከተማውን መኪናና አምቡላንስ ያቃጠለው ማን ነው ብለው ጠይቀዋል። ወደ ከተማው እርዳታ እንዳይገባ መንገድ የሚረብሸው ማን ነው? ቀጣዩ የገና በዓል በላሊበላ አይከበርም ብሎ ብልበላ ላይ ተሰብስቦ የወሰነ ማን ነው? ጃዊስ አይደለም ምን? እና እነዚህን አጽራረ ሃይማኖት ቅዱሳን እንዲሏቸው ጠብቃችሁ ነበር? አቡነ ኤርሚያስ በሁሉም ወገን ስህተት ነው ያሉትን ተናግረዋል። የማንም ቃል አቀባይ ግን አይደሉም፣ የህሊናቸውና የእግዚአብሔርን እንጂ። ብዙዎች የላስታ ጥንታውያን አድባራት የሚገኙት ቆላ ነው። በእነዚህ አድባራት በየአቅጣጫ የመከላከያ ክንድ ያረፈበት ጃዊሳ ተደብቆባቸዋል። መከላከያ ወደ ቦታው ሲሄድ ተኩስ ይከፍታል። መከላከያ ደግሞ ቅርሳችሁን ላለመጉዳት እስካሁን ራሱን አቅቦ ቆይቷል። ብልበላ ጊዮርጊስና ብልበላ ቂርቆስ ከ1400 ዓመት በላይ ያስቆጠሩ ናቸው። ከየቦታው ፈረጠጠ ጃዊሳ ተደብቆባቸዋል። ከዚህ በላይ ጸረ ሃይማኖት ምንድን ነው? ስላሴ ስንት ናቸው ሲሉት የደብረ ብርሃን፣ የጎንደር፣ የእንጦጦ፣ የአራት ኪሎ፣ የባሌ፣ የመቀሌ የሚሉ ሁሉ ከአቡነ ኤርሚያስ በላይ የተዋህዶ ጠብቃነት ሞራልን ኬት አገኙ? በዚህ የሰዓት ወቅት እንደ ቅዱስ ገብርኤል ከልጆቻቸው ጋር ሆነው መከራውን ያቀለሉት አባት ለታኅሳስ ገብርኤል በሬ የሚያርድ ሁሉ ምን ሊላቸው ይፈልጋል? ጳጳሱን ለቀቅ ምላስክን ጠበቅ ሲል የትስስር ገጹ ላይ ይህንን ጽሑፍ አስፍሯል። በመንግስትና በኦሮሞ ነጻነት ሰራዊት ሸኔ መካከል የተደረገ ነው ስለተባለው ንግግር ምን አዲስ ነገር አለ? የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሬድዋን ሁሴን በኤክስ ከዲያው በወጡት መረጃ ለሁለተኛ ጊዜ በታንዛኒያ ሲካሄድ የነበረው ንግግር ያለ ስምምነት መጠናቀቁን አስታውቀዋል። ፌዴራል መንግስት በኦሮሚያ ክልል አንዳንድ አካባቢዎች በተከሰተው ግጭት ሳቢያ እያደረሰ ያለውን ስቃይ ለማስቆም ካለው ፍላጎት ሳቢያ ከሸኔ ማለትም ኦነግ ጋር የሰላም ድርድር ሲያደርግ መቆየቱና የሁለቱም ዙር ድርድር ያለ ስምምነት መጠናቀቁ ነው አምባሳደር ሬድዋን ያስታወቁት። መንግስት በነገሮች ላይ ስምምነት ላይ ለመድረስ ጥረት ቢያደርግም ሳይሳካ መቅረቱን ገልጸዋል። በኢትዮጵያ ፌዴራል መንግስትና በኦሮሞ ነጻነት ሰራዊት ማለትም ሸኔ መካከል ሁለተኛ ዙር ንግግር በታንዛኒያዋ ዳሬ ሰላም ለሳምንታዊ ሲካሄድ መቆየቱ ይታወቃል። መንግስት ሸኔ ብሎ በአሸባሪነት የተፈረጀውና ራሱን ደግሞ
የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ኃይል ከቀናት በፊት ባወጣው መግለጫ በቡድኑ መሪ ጃል መሮ ወይም ድሪባ ኩምሳና በምክትላቸው ጃል ገመቹ አቦዬ ከፍተኛ አመራሮች በታንዛኒያ ከፌዴራል መንግስት ጋር የተነጋገሩ መሆኑን አስታውቆ ነበር። በኢትዮጵያ ፌዴራል መንግስትና በኦነግ ሸኔ መካከል ከወራት በፊት በታንዛኒያ ክልል ራስ ገዟ ዛንዚባር ለድርድር ተቀምጠው እንደነበርና ድርድሩ ያለ ስምምነት መጠናቀቁ ይታወሳል። የህዝብ ተወካዮች ምክር ቤት በ2013 ግንቦት ወር ላይ በኦሮሚያ ክልል ታጥቆ የሚንቀሳቀስ ኦነግ ሸኔ ቡድን በሽብርተኝነት መፈረጁ የሚታወስ ነው። በዛሬው ዕለት የለንደን ፋኖች በለንደን ጌትዊክ ኤርፖርት ተገኝተው ኢትዮጵያ አየር መንገድ ላይ ቀባ እንዲያደርግ መልእክት አስተላልፈዋል። ይህ የጀግንነት ቆራጥነት የተሞላውን ተግባር የሚያስደንቅ ተግባር ነው ተብሎለታል። እንደሚታወቀው አብይ አህመድ በቅርቡ የአየር ኃይሉን መሪ ጀነራል ይልማ መርዳሳን ኢትዮጵያ አየር መንገድ አዛዥ አድርጎ የሾመበት ዋናው ምክንያት ሌላ ሲቪል ሰው ጠፍቶ ሳይሆን አየር መንገዱን በመጠቀም ኢትዮጵያ ውስጥ በራሱ ህዝብ ላይ የድሮን ጭፍጨፋዎች እንዲካሄዱ ለማድረግ በቀላሉ እንዲያስችለው መሆኑን ተሰምቷል። ከድሮን ሌላ አየር መንገዱ ወታደሮችን፣ የጦር መሳሪያዎችን፣ ቦምቦችን በማመላለስ ሙሉ ተሳትፎ እንዲያደርግ ከብርሃኑ ጁላ ጋር በመሆን የሚሰራው አዲስ የተሾመው ይልማ መርዳሳ ነው። እስካሁን ድረስ ለአማራና ለትግራይ ህዝብ በተለያዩ ጊዜያት ከ60 ጊዜ በላይ በድሮን ቦምብ ከ1000 በላይ ንጹሃንና ህጻናት እንዲሁም መነኩሴን ተገድለዋል። አብይ አህመድ ከአማራ ፋኖ የነጻነት ተዋጊዎች ጋር በመሬት ላይ ሽንፈት ስለገጠመው አገሪቱ በሌላት ገንዘብ፣ ህዝቡ በኑሮ ውድነት እየተሰቃየ አሁንም በጣም በውድ ዋጋ የድሮንና የቦምብ ግዢዎች እንዲያደርጉ ትዕዛዝ አስተላልፏል። ስለዚህ ከአሁን ጀምሮ በውጭ ሀገር የምንገኘው ለነጻነትና ለፍትህ የምንታገል ኢትዮጵያን ይህንን ወንጀል ለዓለም ህዝብ ማሳወቅ ስላለብን ለስታር አሊያንስ፣ ለኢንተርናሽናል ሲቪል አቪዬሽን አሶሲዬሽን ደብዳቤ በመጻፍ ስልክ በመደወል ይህን የአብይ አህመድን ተግባር ማሳወቅ አለብን ሲሉም ተደምጧል። የአብይ አህመድና የድሮንና የቦምብ መግዣ የዶላር ምንጭ የሆነው አየር መንገድ ማድረቅ ያለብን እኛንን ሲሉም ተደምቀዋል። ኢትዮጵያ አየር መንገድ በሚበርባቸው አውሮፕላን ጣቢያዎች በሙሉ በመገኘት የተቃውሞ ሰልፍ ተደጋግሞ በማድረግ የአብይ አህመድን እርኩስ ወንጀል ማጋለጥ የሚኖርብናል ሲሉም ተደምጠዋል። ዶክተር ወርቅነህ ገበየሁ የፌዴሪ መንግስትና የኦሮሞ ነጻነት ሰራዊት ሌላ አዲስ ዙሪያ ውይይት ይጀምራሉ ብለው ተስፋ እንደሚያደርጉ ገለጹ። የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ያለ ስምምነት የተጠናቀቀው የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት የሰላም ድርድርን በተመለከተ ዛሬ መግለጫ አውጥተዋል። ዶክተር ወርቅነህ በቀጠናው ዘላቂ ሰላም እንዲሰፍን ውይይትና ድርድር ያለውም ወሳኝ ሚና እንደሚገነጸቡ ገልጸዋል። ኢጋድ፣ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ እና የኦሮሞ ነጻነት ሰራዊት ኦላ የሰላም ውይይት ላይ በቅርበት ሲሰራ ቆይቷል ብለዋል። ዋና ስራ አስፈጻሚው በማንኛውም የድርድር ሂደት ውስጥ የማይቀር ፈተናና ውስብስብ ጊዜያት እንዳሉ እንደሚገነዘቡ፣ ከዚህ ቀደም የኢጋድ መሰል ተመሳሳይ ሁኔታዎችን እና ሽምግልና ሂደቶች ልምድ በመንተራስ ገልጸዋል። ዶክተር ወርቅነህ የሁለቱም ተደራዳሪ ቡድኖች አለመግባባቶች መፍታት ሰላማዊ ውይይት ማድረጋቸውን አመስግነው ለኢጋድ የቴክኒክ ቡድን እንዲሁም ታዛቢዎች፣ በተለይም ደግሞ የአሜሪካና የኖርዌይ ተወካዮች በውይይቱ ላይ ላደረጉት ድጋፍ ምስጋናቸውን አቅርበዋል። ውይይቱን በማዘጋጀት ረገድ ለታንዛኒያ ሪፐብሊክ መንግስት ያላቸውን አድናቆት ገልጸዋል። ስራ አስፈጻሚው ሁሉም ወገኖች የኢትዮጵያ ህዝብን ጥቅም በማስጠበቅ ስላለው ሂደት ያላቸውን ቁርጠኝነት እንዲያከብሩ ጥሪ አቅርበዋል። በመጨረሻም ቀሪ ችግሮችን ለመፍታት ሁለቱም ወገኖች ሌላ አዲስ ዙር ውይይት ይጀምራሉ የሚል ተስፋ እንዳላቸውም ገልጸዋል። ኢጋድ በመንግስትና የኦሮሞ ነጻነት ሰራዊት መካከል ያለውን ችግር ተፈቶ ሰላም እንዲሰፍን አሁንም እንደሚሰራ የገለጸ ሲሆን ሁለቱም ወገኖች ሁኔታውን በሰላማዊ መንገድ እንዲፈቱ የማያቋርጥ ድጋፍ ለማድረግ ዝግጁ መሆኑን አስታውቋል። ኢጋድ በታንዛኒያ የድርድር መንግስትና የኦሮሞ ነጻነት ሰራዊት በምን ጉዳዮች እንዳልተስማሙ እንዲሁ አሉ ያላቸውን ቀሪ ችግሮች በይፋ አላብራሩ።
ለመላው የአማራ ህዝብና የትግል አጋር ለሆናችሁ ኢትዮጵያን በሙሉ ከጎጃም እዝ ዘመቻ መምሪያ የተላለፈ አስቸኳይ መልእክት አለ። ፋሽስቱ የኦህዴድ ብልጽግና አገዛዝ በአማራ ህዝብ ላይ ሙሉ ጦርነት በማወጅ በከባድ መሳሪያና በድሮን የታገዘ ወረራና ጭፍጨፋ ሲፈጽም ይቆይና አሁንም እየፈጸመ ይገኛል። በመላው አማራ በተለይም በጎጃም እያካሄደ ባለው ጭፍጨፋ ንጹሃንን በከባድ መሳሪያ ገድሏል። የአርሶ አደሩ አዝመራና ጣፍ እንዲነዳ አድርጓል። ጤና ባለሙያዎች ደብድቧል። በአርሶ አደር ቤት እየገባ ሽሮና በርበሬ ዘርፏል። በተለይ ድብቅ ሌቶች በወጣቶችን ረሽሯል። ሰላማዊ ሰዎችን በጅምላ በማሰር መፈታት ከፈለጋችሁ ብር ክፈሉ እያለ በመቶ ሺህ የሚቆጠር ብር ተቀብሏል። የተቀደሱ ቤተ እምነቶቻቸውን ውስጥ እየገባ ጸያፊ ስራ ሰርቷል። በደረሰበት ሁለንተናዊ ድጋፍ የሚለቀው የጠፋው የፋሽስቱ ኃይል አሁንም ተጨማሪ ኃይል በገፍ እያስገባ አገር ወዳዱን ህዝባችንን በመጨፍጨፍ ላይ ስለሆነ የዘወትር ሎጂስቲክስ አቅራቢያችን የኦህዴድ ሰራዊት ያስገባውን ማቴሪያል እንደተለመደው እንቀበለዋለን። እስክንቀበለው ድረስ ሌላ ተጨማሪ ፋሽስት ኃይል እንዳይገባ ለመከላከል ያግዘን ዘንድ ከነገ ማለትም ከህዳር 12/03/2016 ዓመታት ጀምሮ ያልተወሰነ ጊዜ ከየትኛውም አቅጣጫ ከባጃጅ እና ሞተር በስተቀር ማንኛውም ተሽከርካሪ ላልተወሰነ ጊዜ እንዳይንቀሳቀስ የተወሰነ በመሆኑ አገር ወዳድና እንግዳ አክባሪው ህዝባችን መጉላላት እንዳይደርስበት ይህንን አውቆ እንዲንቀሳቀስ ስንል ታታሪውን ሀገር ወዳዱ ህዝባችን በአክብሮት እያሳወቅን የተለመደ ትብብሩን ያደርግ ዘንድ እንገልጻለን። ይህንን ተላልፎ በሚገኝ በማንኛውም ተሽከርካሪ ላይ የሚደርስበት ማንኛውም ድርጊት ግን ኃላፊነቱን አሽከርካሪዎች ወይም የአሽከርካሪ ባለሀብቶች የሚወስዱ መሆኑን እናሳስባለን። ጃልመሮ ከኢትዮጵያ በሄሊኮፕተር እንደወጣ እስካሁን ወደ ኢትዮጵያ ለመመለሱንና እዛው ታንዛኒያ እንዲሁም በቅርብ ካለችው ደቡብ አፍሪካ የጥገኝነት ጥያቄ ለማቅረብ መዘጋጀቱንና ሊጠይቅም እንደሆነ ተሰምቷል። ለሰዓቱ ያዝናቸው ዜናዎች በዚህ ተጠናቀዋል። እስከ ዜናችሁ ፍጻሜ አብራችሁ ስለቆያችሁ እናመሰግናለን። ሌላ ዜና እስከምንገናኝ ሁላችሁም ሰብስክራይብ ማድረጋችሁን እንዳትረሱ። ሰላም ሁኑ።